እና ውዶቼ ሰላም ውድ ሀገሬ ልጆች እንዴት ናችሁ? ደህና ናችሁ አላችሁ ወይ? ደህና ነኝ ያለው እግዚአብሔር ይመስገን። እናንተ እንዴት ናችሁ? ዛሬ ይዤ የመጣሁት ዩቲዩባችን ስንሰራ ብዙ ነገሮች እንትን ይላል ማለት ስንደማመር እንደዚህ ዶላሩ ምናምን አይጨምርም ያነሳል ምናምን እንደዚህ ለዚህ መፍትሄው ማለት ነው ይዤ የመጣው መሰላችሁ እንዴት እንደምናጸዳ ከዛ ካጸዳን ደግሞ ዶላሩ ይጨምራል እንዲሁ ደግሞ ሰብስክራይብ ራሱ አያነሳም ማለት ነው። ዩቲዩባችን ውስጥ እንገባለን ማለት ነው። ከዛ ከዩቲዩባችን ውስጥ ገብተን እዚህ ጋር መተን ስክሪን እንጭናለን ማለት ነው። ከዛ እዚህ ጋር መተን ዩር ቻናል ሳይሆን እዚህ ጋር መተን ዎት ቻን የሚለው እንነካለን ማለት ነው። ከዛ ዎት ቻን ስንነካ ይሄ ያኔ ለምሳሌ ብዙ ሰዎች ስላየሁት ሞልቷል ማለት ነው። ይሄ እንደዚህ ስታዩት ሞልቶልኝ ነው እና ይሄ እዚህ ጋር መተን የዎት ስቶሪ የሚለውን እንጭናለን ማለት ነው። ስቶራችን ነው የምናጸዳው ማለት ነው። ከዛ እሱ ነው ማለት ነው። ከዛ ይሄ ሁሉ እኔ የሞላው ነው አይቼ ሳላጸዳ ማለት ነው። ይሄ ሁሉ የግሩፕ ነው እንደማምር ግሩፕ ስላለኝ ብዙ ሰው ልጆች ይሄ ሁሉ ስላለኝ ይሄ ላጸዳ ነው ማለት ነው። እና እዚህ ጋር 3 ነጠብጣብ ያለን ካለው ማለት ነው ይሄ ለማጽዳት ከዛ ይሄ እዚህ ጋር ስቶር ኮንትሮሎች ኦን ቲቪ ሄልፕ ኤንድ ፊድባክ ይላል። እዚህ ጋር ዎት ስቶር የሚለውን ነካለው ማለት ነው። ከዛ እንደዚህ እነዚህ ጽሁፎች ይመጡልኛል። እዚህ ጋር መጥቼ ምን አደርጋለሁ? ክሊር ዎት ስቶር የሚለውን ነካለው ማለት ነው። ከዛ እዚህ ጋር መጥቼ ካንስል እና ክሊር ዎት ስቶር የሚለውን ያለኝ ይሄ ክሊሩን ነካለው ማለት ነው። ከዛ ይሄው አጸዳለኝ ማለት ነው። ከዛ እዚህ ጋር መጥቼ ደግሞ ክሊር ውስጥ አሁን ይሄ አጽድቻለሁ። ይሄ ድጋሚ ሁለተኛ ይቀርልኛል ማለት ነው። እሱን እንጭናለሁ። እሱን እንዲሁ መጥቼ እዚህ ጋር ክሊር የሚለውን ነካለው ማለት ነው። እና በዚህ መልኩ ቀስ ብዬ ወጣለሁ ማለት ነው። የቅድም እዚህ ጋር ሙሉ አልነበረም ሙሉ ነበረው አንስቼዋለሁ ማለት ነው። እና እንዲሁ ለሁሉም አካውንታችሁ እንደዚህ በዚህ መልኩ መቀያየር ማለት ነው። እና ስትደማመሩ ምናምን አያነሳም ማለት ነው። እና ሌላ ደግሞ ብዙ ልጆች እንትናችን እንዴት ነው ምንድነው ቪዲዮዎችን እየሰራ ነው ዲሌት እናደርጋለን። ዲሌት ማለት ምንድነው ቀለም ያሳየኝ ማለት ቀለም ያለው ዩቲዩባችን ቪዲዮአችን ለምሳሌ 1000 በታች ያላችሁ ልጆች ቪዲዮአችሁ እንትን ከሆነ ማለት ነው። ድምጽ ሌላ ድምጽ ምናምን ከገባ
ለሞኒ እንዳይሆን ይከለክላል ማለት ነው። ማለት የሌላ ሰው ቪዲዮ ምናምን ስትጭኑ ዩቱባችሁ ላይ የሌላ ድምጽ ማይሆን ድምጽ ከገባላችሁ እዚህ ጋር ለምሳሌ እንትን ያሳያል ማለት ነው። ማናጅ ቪዲዮ ስትነኩ እዚህ ጋር ማናጅ ቪዲዮ የምትለው እንጭናለን ማለት ነው። ከዛ እንደዚህ ለምሳሌ እኔ የሰራኋቸው ቪዲዮዎች እነዚህ ናቸው እና እንደዚህ እዚህ ጋር ጽሁፉ ላይ ማለት ነው። ለምሳሌ እኔ እንደዚህ ቪዲዮዎች የሰራሁበት ቦታ ሳይሆን እንደዚህ ሊቭ ምናምን የገባሁበት ቦታ እንደዚህ ጽሁፍ ላይ ቀለም ብሎ ይመጣል ጽሁፍ አለ ማለት ነው እዚህ ጋር። ከዛ እናንተ ደግሞ እሱ ለማጥፋት ያ ቪዲዮ መጥፋት የሶስት ነጠብጣቡን ትነካላችሁ ማለት ነው። ከዛ እዚህ ጋር መታችሁ ዲሌት የሚለውን ትነካላችሁ ማለት ነው። እኔ ግን ዲሌት ማለት ስለማልፈልግ ማለት ነው። በዚህ መልኩ ማድረግ ትችላላችሁ። እና ሌላ ደግሞ ዩቱባችን እንዴት ነው ማስታወቂያዎችን ማስገባት እንዴት ነው የምንችለው? ደግሞ ለምሳሌ እዚህ ሆኖ እዚህ ጋር ሆነን ራሱ ማስገባት እንችላለን ማለት ነው። እና እንደዚህ ሆኖ ከወጣለን እኔ አሁን ለምሳሌ ሁሉም ቪዲዮዎቼ ላይ አስገብቼዋለሁ። ይኸው ሞኒ የዶላር ምልክት እንዳለ ያስቀምጦልኛል ማለት ነው። ግን እኔ ማስገባት ለምሳሌ ሁሉም ቦታ አስገብቼዋለሁ። አስገቡበት ቦታ የለም። እስኪ የሊቡ ጋር ልገባና የሊቡ ጋር ገብቼ ሊሆን ሁሉም ቦታ አስገብቼዋለሁ። አዎ ቦታ አለኝ ማለት ነው። ለምሳሌ አንድ አንስቼ አሁን ለምሳሌ እቺ ላይ አልገባም። ትንሽ ስለሆነች ነው እንትኑ የሊቭ ስለሆነ ነው ያስቀራሁት። እና እዚህ ጋር ሶስት ነጠብጣብ ይሄ የቪዲዮ ማለት ነው። የሱ ቪዲዮ ፊት ለፊት ያለችው ነጠብጣብ ጭናለሁ ማለት ነው። ከዛ እዚህ ጋር ኤዲት ሴቲንግ ኢን ስቱዲዮ የሚለውን እንጭናለን ማለት ነው። ይሄ ማለት ነው። ከዛ ስቱዲዮ ጋር ይወስደናል ማለት ነው። እና እንደዚህ በዚህ መልኩ አለ ያ ቪዲዮ። እዚህ ጋር ሞኔታይዜሽን ኦፍ ብሏል። እኔ ደግሞ ይሄ ኦን ለማድረግ እዚህ ጋር እና እሱ ራሱ ነካሉ ማለት ነው። ከነካው በኋላ ይሄ እዚህ ጋር ኦፍ ብሎ ሞኔታይዜሽን ኦፍ ያለን ጭኗለሁ ማለት ነው። ይሄ እዚህ ጋር እዚች ጋር ነጥብ ታች የምታሳየው ነጥብ ካለ ማለት ነው። ከዛ እዚህ ጋር መጥቼ ኦን እና ኦፍ የምለውን ኦን ነካለሁ ማለት ነው። ከዛ እዚህ ጋር ይሄ ሁሉ ባዶ ነው ማለት ነው። የምታዩት ሁሉ ይሄ እነዚህ ሁሉ ባዶ ናቸው ማለት ነው። ባዶ ስለሆነ እሱ ይሄን ሁሉ ራይት አደርጋለሁ ማለት ነው። እንደዚህ ራይት አድርጌ ሁሉ ይሄ ግን በራሱ እንደዚህ አድርጓል። ራሱ ሁሉም ቪዲዮ ውስጥ ስትገቡ እንደዚህ በዚህ ምልክቱ ያስቀምጣል። ከዛ ቀስ ብላችሁ ወጣችሁ እዚህ ጋር እቺ ቀስቱን ነክታችሁ ወጣችሁ ሴቭ የምትለው ሴቭ ሳታረጉ ካወጣችሁ ግን እንትን አይልም ማለት ነው። ከዛ ሴቭ ታረጋላችሁ ማለት ነው። እና ይሄው መልኩ ሴቭ ሆኗል ማለት ነው። አሁን ቅድም የሰራሁት ሆኖልኛል ማለት ነው። የታለ የሊቭ ጋር ይኸው ቅድም እንትን ሆኖ ነበር ኤክስ አድርጎ ነበር። ይኸው አሁን በርቷል ማለት ነው። እና በዚህ መልኩ ማስተካከል ትችላላችሁ ማለት ነው ውዶቼ። እና የዩቲዩብ አዲስ ከሆናችሁ ላይክ፣ ሼር፣ ሰብስክራይብ ማድረግ እንዳትረሱ። አበረታቱኝ፣ አዲስ ነኝ እላችኋለሁ ውዶቼ። ከኔ ጋር ስለቆያችሁ በጣም አመሰግናለሁ። መልካም ቆይታ እላችኋለሁ ውዶቼ።